መጽሐፍ አስቴር ምዕራፍ 1 በአርጤክስስም ዘመን እንዲሆነ ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላይ ነገሰ። በዚያም ዘመን ንጉሡ አርጤክስስ በሱላ ግንብ በነበረው በመንግሥቱ ዙፋን ላይ ተቀምጦ ሳለ በነገሰ በ3ኛው ዓመት ለባለሟሎቹና ለአገልጋዮቹ ሁሉ ግብዣ አደረገ። የፋርስና የሜዲዮን ታላላቆች ሁሉ በየሀገሩ አዛውንትና ሹማምንቶች በፊቱ ነበሩ። የከበረውንም የመንግሥቱን ሀብት የታላቁንም የግርማዊነቱን ክብር 180 ቀን ያክል አሳያቸው። ይህም ቀን በተፈጸመ ጊዜ በሱሳ ግንብ ውስጥ ለተገኙት ሕዝብ ሁሉ ከታላቁ ጀምሮ እስከ ታናሹ ድረስ ንጉሡ በንጉሥ ቤት አትክልት ውስጥ ባለው አደባባይ 7 ቀን ግብዣ አደረገ። ነጭ፣ አረንጓዴ፣ ሰማያዊም መጋረጃ ከጥሩ በፍታና ከሐምራዊ ግምጃ በተሠራ ገመድ በብር ቀለበትና በእብነበረድ አዕማድ ላይ ተዘርግተው ነበር። አልጋዎቹም ከወርቅና ከብር ተሠርተው በቀይና በነጭ በብጫና በጥቁር እብነበረድ ወለል ላይ ነበሩ። መጠጡም በልዩ ልዩ በወርቅ ዕቃ ይታደል ነበር። የንጉሡም የወይን ጠጅ እንደ ንጉሡ ለጋስነት መጠን እጅግ ብዙ ነበር። ንጉሡም እንደ ሰው ሁሉ ፈቃድ ያደርጉ ዘንድ በቤተሰቦቹ ሁሉ አዞ ነበርና መጠጡ እንደ ወግ አልነበረም። ንግሥቲቱም አስጢን በንጉሡ በአርጤክስስ ቤተ መንግሥት ለሴቶች ግብዣ አደረገች። በ3ኛው ቀን ንጉሡ አርጤክስስ ከወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግሥቱን ዘውድ ጭነው ወደ ንጉሡ ፊት ያመጧት ዘንድ በራሱ የሚያገለግሉትን 7ቱን ጃንደረቦች ምሁታንን፣ ባዛንን፣ ሃርቦናንን፣ ገበታን፣ በልቶታን፣ ቤታርን፣ ከርከስን አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦቹ እጅ በላከው በንጉሡ ትእዛዝ ትመጣ ዘንድ እንቢ አለች። ንጉሡም እጅግ ተቆጣ፣ በቁጣውም ተናደደ። ሕግንና ፍርድን በሚያውቁ ሁሉ ፊት የንጉሡ ወግ እንዲህ ነበርና ንጉሡ የዘመኑን ነገር የሚያውቁትን የዘበኞቹን በመንግሥቱም ቀዳሚዎቹ ሆነው የሚቀመጡ የንጉሡ ባለሟሎችን 7ቱ የፋርስ በሜዶ መሳፍንትን አርቄሲዮስን፣ ሼታርን፣ አድማታን፣ ተርሼሽን፣ ሜሪዮስን፣ ማሌሲአርን፣ ምሙካንን ባጠገቡ ሳሉ በጃንደረቦቹ እየተላከለትን የንጉሡን የአርጤክስስን ትእዛዝ ስላላደረገች በንግሥቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው። ምሙካንም በንጉሡና በአዛውንቱ ፊት እንዲህ አለ፣ ንግሥቲቱ አስጢን አዛውንቱን ሁሉና በንጉሡ በአርጤክስስ ሀገር ያሉትን ሕዝብ ሁሉ በድላለች እንጂ ንጉሡን ብቻ የበደለች አይደለም። ይህም የንግሥቲቱን ነገር ወደ ሴቶች ሁሉ ይደርሳልና ንጉሡ አርጤክስስ ንግሥቲቱ አስጢን ወደ እርሱ ትገባ ዘንድ አዘዘ። እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ዛሬም የንግሥቲቱን ነገር የሰሙ የፋርስና የሜዶን ወይዛዝርት እንዲህና እንዲያ ብለው ለንጉሡ አዛውንት ሁሉ ይናገራሉ። ንቀትም ቁጣም ይበዛል። ንጉሡም ቢፈቅድ አስጢን ለንጉሡ ወደ አርጤክስስ ቤት ከእንግዲህ ወዲህ እንዳትገባ በንጉሡ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጽና። ንጉሡም ንግሥቲቷን ከእርሷ ለተሻለው ንግሥናውን ከእርሷ ለተሻለው ሌላው ይስጥ። የንጉሡም ትእዛዝ በሰፊው መንግሥት ሁሉ በተነገረ ጊዜ ሴቶች ሁሉ ባሎቻቸውን ታላቁን ታናሹም ያከብራሉ። ይህን ምክር ንጉሡና አዛውንት ሁሉ ደስ አሰኛቸው። ንጉሡም እንደ መሙካን ቃል አደረገ። ሰው ሁሉ በቤቱ አለቃ ይሁን፣ በሕዝቡም ቋንቋ ይናገር ብሎ ለአገሩ ሁሉ እንደ ጽሕፈቱ ለሕዝቡ ሁሉ እንደ ቋንቋው ደብዳቤን ወደ ንጉሡ አገሮች ሁሉ ሰደደ።